يهودا ملكت يسوس كريستوس باريا يايقوب وندم يونه يهودا باغزابير اب تودو ليسوس كريستوس متطبق او لتترو مهرتنا سلام فكر ميبزالاچو وداجوچو يسلمنكافلو سلامداناچن لصفلاچو جيك تگچي سالو لقدسان عند گزي فصمو سلتسط حيمانوت اندتگادلو يمكرخواچو لصفلاچو زند گد هونبين كبزو جزي بفيت لزي فرد يتصافو عندان روج سوش شولكو غبتو عالنا هاتي اتنيو چونو ياملاكات چنن سقا بسيسيني نتي لووت عالو نوكسات چننا جيتات چنن بيچاون ياللون يسوس كريستوسن يكدا عالو داروغن هلون عند جزي فصمو منم يتمارات چو بتونو جيتا كغبس اگر هزبون عدنو يما يمنوتن بوهالان دات افاچو لاسا سبات چو ودالو መኖሪያቸውን የተውትን እንጂ የራሳቸውን አለቀነት ያልጠበቁትን መላእክት በዘላለም ስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም ሰዓት እየተከቱ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ ይያለሙ ስጋቸውን ያረክሳሉ ጌትነትንም ይጥላሉ ስልጣን ያላቸውንም ይሳደባሉ። የመላክ ተለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሲካ ሲነጋገር ጌታ ይገስጽሃለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህም ግን የማያውቁትን ሁሉ ይሳደባሉ። አእምሮም እንደሌላቸው ስሶች በፍጥረታቸው በሚያውቁት ሁሉ በርሱ ይጠፋሉ። ወዮላቸው በቃይል መንገድ ሄደዋልና ስለደሞዝም ለበላአም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬ መቃወም ጠፍተዋል። እነዚህ ከናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍናቸው እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጸለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉ ስለ ኃጢአተኛ ስራቸው ሁሉ አመጸኞችም ኃጢአተኞች በርሱ ላይ ስለተናገሩ ስለ ጭካና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአይላፋት ቅዱሳን ጋር መጥቷል ብሎ ለነዚህ ደግሞ ትንቢት ተናገረ። እነዚህ እንደምኞታቸው እየሄዱ የሚያንጎራጉሩና ስለ እድላቸው የሚያጉረመርሙ ናቸው። እንዲራባቸውም ስለ ሰው ፊት ይያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው ይሄዱ ዘባቾች ሆናሉ ብለዋቸዋልና። እነዚህ የሚያለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችንም ውቀሱ። አንዳንዶችን ከእሳት ነጥቃችሁ አድኑ። አንዳንዶችንም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን።